እሺ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አዋለ ጋኗ ያና ቴሩን ይልሽውንቴ እንግዲህ ጌታችን መድኃኒታችን ለኛ ብሎ የተወለደው ፍቅርን ነው አይደል ሊያስተምረን ሰዎችን ሊያድነን አይደል የመጣው ወደ ምድር ዛሬ ደግሞ የክርስቶስ ልደት ነው እንኳን ደስ ያላችሁ አሁን እኛ የምንገኘው ይሄ ማዕከል ፍቅር በህይወት ይሰኛል ይህ ፍቅር በህይወት ማለት ለሰው ልጆች በህይወት ይያሉ ፍቅርን እንስጥ በሚል የተመሰረተ ማዕከል ነው ይሄ እኛም ደግሞ እዚህ ማዕከል ውስጥ ያለነው ዛሬን በፍቅር ከናንተ ጋር ማድ እንድቋደስ ብለን በዚህ ማዕከል ውስጥ ያሉ የኪነ ጥበብ ባለሙያዎች ናቸውና ትንሽዬ ነገር ለናንተ አዘጋጅተዋል ያው የገናን ባል ምክንያት በማድረግ ጥቂት ማድ አብረን እንቋደሳለን ማለት ነው ባሉ ከነ ፍቅር በህይወት ይና ማዕከል ግዶቲ አዋሳ ተፈንታሁ ኮቪቾ ጋምባቲዮሪ ኪነ ጥበብ ለውሳው ማንነውታቲ ጋኑ አያና ኪነ ጎዳኑይ ዶጎቲ ሄዳው ሶሌቶ ሳይንሴሞ ይተ ኢንሳብቲዮ ሐሳቤ ካነ ኪኤለዶ ኖንኪያ ጋምባስነ ኦዱኑይኖ ሳጋሌቴኖ ቡኑይኖ ዳቦቴኖ ሚኒ ኪሰንከ አፍቱ ገሽያ ኪኤለዶ ሳይሳቴ ኢቲካቪቸር ኪኤወሽኖ አሁን የጠራናችሁ ትልቅ ነገር ልናረጋ አይደለም ለእናንተ ምናረጋው አመት ባሉን ያለንን ነገር ከራሳችን እንቋደስ ብለን ነው እንጂ የብዙ ነገር እንዳትጠብቁ ለዛሬ ወደፊት ግን ምናልባት አቅም ካገኘን የሚደግፉ ነንን ፕሮግራም የሚከታተሉ ሁሉ በየቤቱ ያላችሁ በዚያ አጋጣሚ ማውራት ምንፈልገው እነዚህ ወንድሞቻችን እንግዲህ ልጆቻችን አሉ እዚህ ማከላችን ስለዚህ በአቅም በፈቀደ መጠን በተወሰነ ጊዜያቶች ይሄንን ፕሮግራም እንደምናካሄድ በእኛ በኩል ያው የዚህን ማከል ወክዬ ቃል ለመግባት ወዳለው ግን ይሄንን ፕሮግራም የሚከታተል ደግሞ ያየ እናንተን መደገፍ የሚፈልጉ ሁሉ ከኛ ጋር አብሮ በምናወጣው ፕሮግራም ላይ እንዲሳተፍ ግብዣ እናደርጋለን በዚህ አጋጣሚ ማለት ነው ተነንከ ጀማሮ ማናንፎ ማታ ፕሮግራሜ ወሎት ነው ተነ ሚዲዮም ያ ፕሮግራሜ ለአርብ ማጥሽታሪ ለአታሪ ካሊቱን ከሮ ጎዳና ነው ኦሶ ጎባ ነው አምዋንከቲ አንዋንከቲ ኦሶንከቲ ንከሮ ዱዋንከቲ ባሉን ኩለዶ ሚቴን ጋምበኔ እንሳ ካሊኑ ሞንሳሮ ታሽያኑን ማይረጋ አንንከራይ ቀራክታው ንከራይቲ ዱሃኖ ኪታሁና ንንከ ኪሰንከ ኖሁኒ እቲን ማከለኖ ሙሲ ዳንዲቴው ታክቴው ዳፍራ ታባ ማከለሮ ዲጋፋ ስታይል ኳስታንሳ ንንከ ቢዶኑ ካይኒ ኢርኳስ ሲኔሞ እና ተነ ፕሮግራም ላ እና ማኖት ባሉንኩ አኒኖ ካላ ዳንዴሞ ያኖ ካላንሳ ገቴ ታባኒ ቆለ ሶካንከ ሳይሳ ሲኔ በቃ አሁን ብዙ ወሬ አናወራም ያው መብዳት አለባችሁ ስለዚህ ይህ የፍቅር በህይወት አብራክ ያፈለቀው የኪነ ጥበብ ወጣቶች ለእናንተ አጠር ያለች ማድ ያቋድሷቸዋል ከዚህ ጀምራችሁ በየተራ እየተነሳችሁ መጀመሪያ ህፃናቶቹን ከዛ ትልልቆቹን ከዚህ ምግቡን ታነሱና ያው ሳህን የለንም ለጊዜው በፌስታል ነው ያዘጋጀነው ቅር እንዳይላችሁ እሺ ስለዚህ ዳቦውንም የተወሰነች ፍትፍቷንም አንስታችሁ ውሃውን ከዚህ ጋር ተወስዱና መልሳችሁ እዚች ቦታ ላይ ቁጭ ብላችሁ ትመገቡና ተመራርቀን ፎቶ ተነስተን እንሰነባበታለን እንወዳችኋለን አሁን ወደ ማዱ እንሄዳለን ከዚች እንጀምራለን ሚጣይ ተነሽ እሺ እንኳን ለገና በዓል በሰላም አደረሳችሁ እያልን ዛሬ ላይ ቀደም ሲል እንደተመለከታችሁ በዚህ በፍቅር በህይወት ማዕከል ውስጥ
አጠር ያለች ገናን ምክንያት በማድረግ የማዕድ ማጋራት ፕሮግራም አደረገን ነበር። ይሄንን ፕሮግራም ያደረግነው ከመን አንጻር ነው? ይህ ማከል ሲመሰረት ፍቅርን በህይወት ብለው አምስት ወላጅ አጥ የሆኑ ወጣቶች ናቸው ይሄንን ማከል የመሰረቱት። እኛ ደግሞ እዚህ ማከል ውስጥ ያለን ከዚህ ማከል አብራክ የወጣን የኪነ ጥበብ ባለሙያዎች ወጣቶች ተሰብስበው ዛሬ ደግሞ ያላቸውን ቤት ያፈራውን ምግብ ይዘው መጥተው ቀደም ሲል ማድ ሲያጋሩ ነበር። ይህ አላማ ይህ በጎ ምግባር መቀጠል አለበት። ምክንያቱም ገናን በሰለጠነው ዓለም ሲያከብሩ ያላቸውን ነገር ያላቸውን ቁሳቁስም ቢሆን የተጠቀሙበትን ለሌላቸው ለኛ ለደዋዎቹ ለአፍሪካ ሀገራት ሲደግሱን እናያለን። እኛስ ደግሞ የምንችለው ለወገኖቻችን ለምን አንለግስም በሚል እንግዲህ ዛሬ ላይ ያው 2016 ላይ ይሄ ማዕከል ዛሬ የመጀመሪያ ስራውን ጀምሯል። እንዳያችሁት ቅድም በፌስታል ነበር የተመገቡት ዋና ምግብ ነው። በቀጣይነት ግን ከኛ ጋር አብራችሁ የምትዘልቁ ከኛ ጋር የምትቀጥሉ ይህንን አላማ የምትደግፉ ሁሉ በሀገር ውስጥም ከሀገር ውጭም ያላችሁ እጃችሁ ከምን ብለን ስንጠይቅ አለን እንድትሉን እንፈልጋለን። ይህንን ፕሮግራም በፋዋ ቲቪ የምትከታተሉ ሁሉ ደግነት ለራስ ነው፣ በጎነት ለራስ ነው። ስለዚህ እንተሳሰብ፣ እንረዳዳ፣ ፍቅርን በህይወት እያለን እንለግስ የሚል መልእክታችንን ይዘን ይህ ማዕከል ፍቅር በህይወት አንድ ላይ ፍቅር በህይወት በጥሉ ሄሾ